እግዚአብሔር እኔን የምትወደው እግዚአብሔር የሚወዳችን እግዚአብሔር አባታችን መንግስተ ሰማያት ርሳችን በማለት በክርስቶስ አዛጋዊ ስፍራ እግዚአብሔር በቸርነቱ ጠርቶ የሰበሰባችሁ የተወደዳችሁ የክርስቶስ ቤተሰቦች እንደምን አደራችሁ። እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ድረስ የተመሰገነ ይሁን። እየተማርነው እንደመጣን ሁሉ አሁን ዘመነ አስተርእዮ ሆኖ ያለው አስተርእዮ ታየ ተገለጠ የሚለው ነው። የሚታየው መታየት መገለጥ ነው። የክርስቶስ በበረት መወለድ፣ የክርስቶስ በዮርዳኖስ መጠመቅ፣ የኢየሱስ ክርስቶስ ከናዝሬት ወደ ገሊላ እየተመላለሰ የማደጉ ነገረ ስጋ የሚነገርበት ወራት ነው እና አሁን እዛ ውስጥ ነው ያለ ነው። ለዛሬ ዕለት ቅዱስ ያሬድ ተወልደ በቤተልሔም የሚለው መዝሙር ነው የዘመረው። በዛሬ ዕለት የታደሩት ሊቃውንቶቹ በዛ ነው። ዕለተ ሰንበትን መቀደስ ስለሚኖርብን ዕለተ ሰንበትን በመዝሙር እናወሳለን ማለት ነው። አንዲት እናት እዚህ ፊት ለፊቴ ሰሎሜ ኋላ ያሉ እናት በተመስጦ ሲዘምሩ አይቻቸዋለሁ። መዝሙር ላይ እያንዳንዳችን ሱታፊ ሊኖረን ያስፈልጋል። እናቶችም እኮ የእናቶች መዝሙር አንዳንድ ታቦት ፊት እንዲዘምሩት ዛሬ ይህንም በዘልማድ ሁሉም ተቀብለውት ወረውንም እንኳን በተመስጦ ይዘምራሉ። እሳቸው ብቻ በተመስጦ ሲዘምሩ አይቻለን። ሌሎቻችን ምናልባት ቃሉ ስላልተዋሃደን ዜማው ስላልተዋሃደን ሊሆን ይችላል። እንግዲህ ወደፊት እያገርን ሁላችን ዘማሪዎች እንሆናለን። ይባረክ ሁሉ ግብረ ጊዜ ለእግዚአብሔር፣ የእግዚአብሔር እጅ ስራዎች ሁሉ ያመሰግኑታል ተብሏልና ሁላችን አመስጋኝ ነው የምንሆነው። ሰማያት ሁሉ ሰማያት ይነግራ ስብሐተ እግዚአብሔር ይላል በመዝሙር 17:18 ላይ። ሰማያት ሁሉ የእግዚአብሔርን ክብር ይናገራሉ ይላል ሰማይ። ከዛ በኋላ ደግሞ እንደገና ደግሞ እነዚህ የምናያቸው ደግሞ አድባር ዋግር ይባረክ ሁሉ አድባር ዋግር ለእግዚአብሔር፣ ተራሮች ሁሉ ኮረብቶች ሁሉ እግዚአብሔርን ያመሰግኑታል ይላል። ስለዚህ ሁላችን የምስጋና ተሳታፊዎች ነው እንድንሆን የሚያስፈልገው። በዕለተ ሰንበት የሚለው እዚህ ውስጥ ነው የሚታየው። እንደ ሌላው ዜማ እንደ ልብ መሮጥ ስለማይመች
ያሸግራልና ለዚህ ነው ጉሮሮ አልተዘጋላችሁ። ቅድም ባለፈው የተማርናቸው ቅረት፣ ቅናት፣ ሀድር ሲሚለው እዚህ ውስጥ ነው የሚታይ ነው። እዛ ጊዜ ዘምራለ በእለተ ሰንበት and